ሰላምላችኋለሁ እንደምን አላችሁ? እግዚአብሔር ሰላም ከእናንተ ጋር ይሁን። አንተነህ ታዬ ባላለሁ ከሴንዲሚ ግሎባል ሚሽን ነው። እግዚአብሔር አምላክ ደግሞ ዛሬ ድንቅ ጊዜ ሰጠናል። እግዚአብሔር አስገራሚ ሁኔታ ይናገረናል። ጌታ የተመሰገነ ይሁን። አጭር ጸሎት ከጸለይ በኋላ እግዚአብሔርን ቃል አብረን እንመለከታለን። እግዚአብሔር አባታችንና አምላካችን ሆይ ስለዚህ ጊዜ እናመሰግናለን። ይህን ጊዜ ደግሞ ባርክልን። በቃልህ እውነት ተናገረን፣ በቃልህ እውነት ስራን። እግዚአብሔር አምላካችን ሆይ አንተ ሁሉ ጊዜ ትናገራለህና እናመሰግናለን። ጌታዬን ጊዜ ደግሞ ስለሰጠን ተባረክ። በጌታ በኢየሱስ ክርስቶስ ቅዱስ ስም ጸለይን፣ አሜን። ጌታ የተመሰገነ ይሁን። እግዚአብሔር አምላክ መልካም አምላክ ነው። ሰሞኑን ስንካፈል የነበረው በክርስቶስ ኢየሱስ በኩል ስላለን መንፈሳዊ በረከት እግዚአብሔር አምላክ በተለይ በኤፌሶን ምዕራፍ 1 ቁጥር 3 ላይ እንደዚህ ብሎ እግዚአብሔር ቃል ይነግረናል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላልና ስለ መንፈሳዊ በረከቶቻችን ነው እየተነጋገርን የነበረው። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ወደኛ ስላመጣው ስላፈሰሰው መንፈሳዊ በረከት ጌታችን ኢየሱስ ክርስቶስ ሲመጣ ባለፈው ጊዜ እንደተናገርኩት በቃ ፉል ፓኬጅ የሆነ በረከት የተትረፈረፈ በረከትን ነው ይዞልን የመጣው ማለት ነው። በሱ በኩል ነው መንፈሳዊ በረከቶችን እግዚአብሔር አምላክ ለኛ ይሰጠን። ሌላ መንገድ የለም። መንገዱ ኢየሱስ ብቻ ነው። ጌታ ኢየሱስ ክርስቶስ በጸጋ ላይ ጸጋን ይዞ እንደመጣ መጽሐፍ ቅዱስ ይላል ይናገራል። ግሬስ አፖን ግሬስ ይላል። በጸጋ ላይ ጸጋን የተትረፈረፈ መንፈሳዊ በረከትን ለሁላችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ይዞ ለሁላችን መጥቷል ማለት ነው። ዛሬ የእግዚአብሔርንም ቃል የምንካፈለው ባለፈው ጊዜ አይተናል። በክርስቶስ በኩል እግዚአብሔር እንደመረጠን እኛ ማንም ሊመርጠን የማይችለውን ማንም የማይፈልገንን የሚወደድ ነገር የሌለንን እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ በኩል እንደመረጠን ሐዋርያው ጳውሎስ ያንን ይናገራል። እና መመረጣችን የእግዚአብሔር መሆናችን ያ በረከታችን ነው። እግዚአብሔር የተመሰገነ ይሁን። ይሄ በጣም ያኮራናል። ይሄ በጣም ሊያስመካን የሚገባ ነገር ቢኖር የሚያስመካው የእግዚአብሔር መሆን በሱ መመረጥ ነው። በሱ ህይወት ማግኘታችን ነው። ለዘላለም ህይወት መጠራታችን መመረጣችን ያ ትልቁ በረከታችን ነው። ሰው የትኛውንም አይነት ነገር ቢቆጥር እኔና እናንተ በክርስቶስ ኢየሱስ ካገኘነው ህይወት ሰዎች ክርስቶስን አምነው ከሚያገኙት ህይወት የበለጠ በረከት የለም። ስለዚህ እግዚአብሔር አምላክ እኛን ለዘላለማዊ ለሆነ ህይወት እንደመረጠን በልጁ በኩል መጽሐፍ ቅዱስ ያስተምራል። እና ያ አንዱ በረከታችን ነው። ያንን ተመልክተናል። ሁለተኛ በረከት ብለን ያየነው ሐዋርያ ጳውሎስ የልጅነት ነው። እኛ የእግዚአብሔር ልጆች ሆነናል። በማ በክርስቶስ ኢየሱስ በኩል ማለት ነው። እግዚአብሔር በልጁ በኩል ልጆች አደረገን፣ የእሱ ቤተሰብ አደረገን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር ወደዛ ወደ ገዛ ወገኖቹ መጣ ይላል፣ እነሱ ግን አልተቀበሉትም ይላል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሎ መጽሐፍ ቅዱስ ይነግረናል። እኔና እናንተ የልጅነት ስልጣን የተሰጠ ልጆች ነን። በእግዚአብሔር ቤት ውስጥ ሩቅ የነበርነውን አቅርቦን እግዚአብሔር አምላክ የራሱ ልጆች አደረገ። ያ ነው ሐዋርያው ጳውሎስ በክርስቶስ በኩል ያገኘነው መንፈሳዊ በረከት ብሎ የሚናገረው ምንድን ነው? ልጅነት ነው፣ የእግዚአብሔር ልጆች መሆን ነው። እግዚአብሔር ይመስገን። በእግዚአብሔር ፊት ስንቀርብ፣ እግዚአብሔርን ስናነጋግር፣ ስንጸልይ እንደ አባትና ልጅ ሪሌሽንሽፕ ነው ያለን ማለት ነው። አባት እና ልጅ፣ ልጅ አባቱን እንደሚጠይቅ እንደሚያናግር ኮንፊደንስ እንዳለው አንድ ነገር እንዲያደርግለት ያ አይነት ሪሌሽንሽፕ ነው በኔና በእግዚአብሔር መካከል፣ በአንቺና በእግዚአብሔር፣ በአንተና በእግዚአብሔር መካከል ያለው ማለት ነው። ስለዚህ ሐዋርያው ጳውሎስ እዚህ ጋር ሲናገር ምንድን ነው? ስለ ልጅነት ይናገራል።
ከዛ በኋላ ደግሞ ስለ መበጀት ይናገራል። መበጀት ከአንድ እኛ በቃ ልንወጣ ከማንችለው ቀንበር ውስጥ እግዚአብሔር አምላክ የራሱ አድርጎ በልጁ በኢየሱስ ክርስቶስ በክርስቶስ ደም እንደገዛን የራሱ እንዳደረገን ኦነርሺፑ እንደተቀየረ ድሮ የሌላ ነበር አሁን ደግሞ የእግዚአብሔር ነን። ድሮ አድራሻችን ሌላ ነበር አሁን አድራሻችን ተቀይሯል። ድሮ ስማችን ሌላ ነበር ስማችን ተቀይሯል። በሌላ ነበር የምንጠራው አሁን ደግሞ የምንጠራበት ስም ሌላ ነው። ለምንድን ነው ብላችሁ ልጠይቁኝ፣ በክርስቶስ ኢየሱስ በኩል እግዚአብሔር እኔና እናንተን ሪዲም ስላደረገ ስለዋጀን ነው። የራሱ ስላደረገ ነው በልጁ በኢየሱስ ክርስቶስ ደም፣ ኢየሱስ በመስቀል ላይ በመሞቱ ደሙ በማፍሰሱ ራሱን አሳልፎ ሰጥቶ እኛን ሪዲም አደረገን ማለት ነው። ሌላ መንገድ የለም። ሰዎች በብዙ መልኩ ሕይወትን ለማግኘት ይታገላሉ። እግዚአብሔር ግን የላከው ለሰዎች ሁሉ መድኃኒት የሆነ ስለ ሰዎች ልጆች ሁሉ አሳልፎ ራሱን እየሰጠ ስለ እኛ በመስቀል ላይ የሞተ ደሙን ያፈሰሰ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ያድናል፣ አዳኝ ነው። ሌላ መንገድ የለም። ስለዚህ እዚህ ጋር ሪደምፕሽን ወይም ደግሞ መዋጀት በኢየሱስ ክርስቶስ አግኝተናል። ያንን ሐዋርያ ጳውሎስ አንዱ በረከታችን እንደሆነ ገልጾታል እዚህ ክፍሉ ስንመለከት ማለት ነው። ሌላው የተመለከትነው ነገር ምንድን ነው? ሐዋርያው ጳውሎስ ሲናገር ስለ ኃጢአት ይቅርታ፣ የኃጢአትን ይቅርታ በምንም አይነት መልኩ ሰዎች የፈለጋቸውን ቢያደርጉ ሊያመጡት አይችሉም። እግዚአብሔር አምላክ የኃጢአትን ይቅርታ የላከው በልጁ በኢየሱስ ክርስቶስ በኩል ነው። በልጁ በኩል ይቅርታ አለ፣ ፎርጊቭነስ። እግዚአብሔር ይቅር ይላል። እግዚአብሔር መሐሪ ነው፣ የምህረት አምላክ ነው። እግዚአብሔር ይቀበላል። እግዚአብሔር ኃጢአተኞችን ይወዳል፣ ኃጢአታቸውን ነው የሚጠላው። እግዚአብሔር ወደ እሱ ስንመጣ በልጁ በኢየሱስ ክርስቶስ በኩል ኃጢአታችንን ሁሉ ይቅር ይላል፣ ያስወግዳል ማለት ነው። የተሸከምነውን ኃጢአት ለዘመናት ከኛ ጋር የነበረው ምንም አይነት ታሪክ ይኑራችሁ፣ ምንም አይነት ህይወት ይኑራችሁ፣ ድሮ ያሳለፋችሁት በጨለማው ዓለም ውስጥ በጣም ግራ በመጋባት ምቹ ባልሆነ ሁኔታ ውስጥ ያለፋችሁ ሰዎች ዛሬም በእንደዛ አይነት ህይወት ውስጥ የምትመላለሱ፣ እኔ ልንገራችሁ የኃጢአት ይቅርታ ያለው በጌታችን በኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ስለ ሁላችን ኃጢአት ደሙን ስላፈሰሰ ማለት ነው። የእሱ ደም ከኃጢአት ሁሉ ያነጻል። ኢየሱስ ክርስቶስ ያድናል። እግዚአብሔር የተመሰገነ ይሁን። ሌላው በዚህ ክፍል ውስጥ የምንመለከተው ነገር ምንድን ነው? ዛሬ ባለፈው የጀመርኩት ስለ መንፈስ ቅዱስ ነው የሚናገረው። በተለይ ቁጥር 13ን ስናነብ እንደዚህ ብሎ ይናገራል። ክፍሉን አነበዋለሁ። በተለይ ቁጥር 13 ላይ እንዲህ ነው የሚለው፣ እናንተ ደግሞ የእውነትን ቃል ይኸውም የመዳንን ናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ካለ በኋላ እርሱም የርስታችሁ መያዣ ነው፣ ለእግዚአብሔር ያለውን እስኪዋጅ ድረስ ይህ ለክብሩ ምስጋና ይሆናል ይላል። ስለ መንፈስ ቅዱስ ስራ ሁለት አይነት እንደሆነ ባለፈው ነካ አድርጌ አልፌያለሁ። በተለይ መንፈስ ቅዱስ መሞላትና በመንፈስ ቅዱስ መታተም ሁለቱ የተለያዩ ነገሮች ናቸው። በመንፈስ ቅዱስ መታተም ሰዎች አንድ ጊዜ በክርስቶስ ኢየሱስ ወደ ክርስቶስ ኢየሱስ ሲመጡ በሕይወታቸው የሚከናወን ነው። በመንፈስ ቅዱስ መሞላት ግን ሁል ጊዜ ዕለት በዕለት የሚከናወን ነው። በሕይወታችን እግዚአብሔርን ለማገልገል ለመኖር ክርስቶስን የሚያስከብር ህይወት ክርስቶስን ኢሚቴት ለማድረግ እሱን ለመምሰል የምንኖረው ኑሮ የሚያስችለን እግዚአብሔርን ለማገልገል የምንኖረው ኑሮ የሚያኖርን መንፈስ ቅዱስ ዕለት በዕለት የምንቀበለው የመንፈስ ቅዱስ ስጦታ ነው። መንፈስ ቅዱስ መሞላት ማለት በእግዚአብሔር መንፈስ ቁጥጥር ስር መሆን ማለት ነው። ለራስ አለመኖር፣ ከራስ ሀሳብ ውስጥ መውጣት፣ እንደገና ደግሞ በመንፈስ ቅዱስ ማንነት ውስጥ መመላለስ ማለት ነው። ኢየሱስን በህይወታችን አክብረን እንድንኖር የሚያደርገን መንፈስ ቅዱስ ስለሆነ ማለት ነው። መንፈስ ቅዱስ መሞላት ከልሳን መጸለይ ያለፈ ነው። መንፈስ ቅዱስ መሞላት ማለት በገላትያ ምዕራፍ 5 ቁጥር 22 ላይ ያለው የመንፈስ ፍሬ በህይወታችን እንዲታይ የምንኖረው እግዚአብሔርን የምናስከብረው አገልግሎት ህይወትና አገልግሎት ነው። በመንፈስ ቅዱስ መሞላት ማለት በመንፈስ መመላለስ ማለት ነው። በቃ በመንፈስ መመላለስ
ሐዋርያው ጳውሎስ እንደዚህ ብሎ ተናገረ፣ በመንፈስ ታስሬ ወደ ኢየሩሳሌም ሄዳለሁ ብሎ ተናገረ። በሐዋርያ ሥራ ምዕራፍ 20 ላይ ስታነቡ ማለት ነው። የኤፌሶን ቤተክርስቲያን ሽማግሌዎችን ጠራቸውና ከጠራቸው በኋላ አንድ ነገር ነገራቸው። እኔ አሁን በመንፈስ ታስሬ ነው እየሄድኩ ያለሁት እና ምን እንደሚገጥመኝ አላውቅም፣ ግን መንፈስ ቅዱስ በየከተማው በሚሄድበት ስፍራ ሁሉ መከራ ይቆይሃል ብሎ ይናገረኛል። ግን የሚሄደው አሁን በመንፈስ ታስሬ ነው። በመንፈስ መሞላት ማለት ለመንፈስ ቅዱስ ራስን መስጠት ማለት ነው። ጳውሎስ እዚህ ጋር በመንፈስ መታሰር ማለት መንፈስ እስራት ማለት ምንድን ነው? አንድ ሰው ሲታሰር በፖሊስ ሲያዝ መብት የለው፣ በቃ ዝም ብሎ የተወሰደበት ቦታ ይሄዳል። ማረፊያ ቤት ቢሆን የትም ቢሆን በቃ መንፈስ ቅዱስ እዚህ ጋር ሐዋርያ ጳውሎስ ምንድን ነው የሚለው? የራሴ መብት የለኝም፣ እኔ የሚያንቀሳቅሰኝ አሁን እስረኛ ሆኜ ነው የሚሄደው። መንፈስ ቅዱስ እንደ እስረኛ ነው ይዞኝ እየሄደ ያለው እና እየተንቀሳቀስኩ ያለሁት ማለት ነው። በመንፈስ መሞላት ማለት በራሳችን ምኞት መኖር፣ የራሳችን ሀሳብ ማድረግ፣ በራሳችን ምኞት መመላለስ ሳይሆን በመንፈስ ቅዱስ ማንነት ውስጥ ተሞልተን መንፈስ ቅዱስ የሚለንን ማድረግ ማለት ነው። በሱ ውስጥ ባለ ህይወት እንድንመላለስ እሱ የሚለንን ለማድረግ እሱ የሚለንን ነገር ለመፈጸም የምንኖረው ኑሮ ማለት ነው። በመንፈስ ቅዱስ መሞላት ማለት ያንን። ለዚህ ነው ሐዋርያ ጳውሎስ በመንፈስ ታስሬ እኔ ለመንፈስ ቅዱስ እስረኛ ነኝ፣ ለፍቅሩ እስረኛ ነኝ። እሱ የሚለኝን ብቻ ነው የማደርገው። እሱ ወደሚለኝ ሄዳለሁ፣ እሱ የሚለኝን አደርጋለሁ። ስለዚህም አሁንም በከራ ይቆይሃል እያለኝም የሚሄድበት ስፍራ የሚጠብቀኝ ነገር ምንድን ነው? መከራ ነው። ነገር ግን እሱ በሱ ታስሬ በሱ ትእዛዝ በሱ ሙላት በሱ ቁጥጥር ስር ሆኜ እኔን ተቆጣጥሮኝ እሱ የሚለኝን ነገሮች ሁሉ በሕይወቴ እፈጽማለሁ ብሎ የእግዚአብሔር መንፈስ በሚለው መልክ ሐዋርያ ጳውሎስ ሲያደርግና ሲያገለግል እንመለከታለን። መንፈስ ቅዱስ መሞላት ይህንን ያሳያል ማለት ነው። በራስ መኖር ሳይሆን ለእግዚአብሔር መኖርን ነው የሚያሳየው። በራስ ስሜት መመላለስ ሳይሆን ለእግዚአብሔር ክብር መኖርን ነው። ኢየሱስን ማስከበርን ነው። እግዚአብሔር የተመሰገነ ይሁን። ኢየሱስን በሙሉ ልብ ማገልገልን ነው። ለሱ መኖርን የሚያሳይ ነው ማለት ነው። ከራስ ማንነት መውጣት። በአገልግሎት የምናተርፍ መሆን የለብንም፣ ኢየሱስን ግን በአገልግሎት የምናከብር ነው መሆን ያለብን። ያንን ነው የሚያሳየው። እና በመንፈስ የተሞላ ማንነት፣ አገልጋዮች በመንፈስ ቅዱስ ሊሞሉ ይገባል። ባለፈው ሳምንት እንደተናገርኩ መንፈስ ቅዱስ ልንሞላ ይገባል። እንዲሁም ትእዛዝ ነው፣ ፕሮሚስ ብቻ አይደለም ብያለሁ ባለው ፕሮሚስ ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር እንደ ተስፋ ነግሮናል። ሐዋርያው ጳውሎስ ደግሞ መንፈስ ቅዱስን እንደ ትእዛዝ ሲናገር እናያለን። በመንፈስ ተሞሉ ይላል ማለት ትእዛዝ ነው፣ ይሄ ተስፋ አይደለም። መሞላት አለባችሁ መንፈስ ቅዱስ። መንፈስ ይሙላባችሁ ሲል በመንፈስ የምትቃጠሉ ሆኑ። መንፈስን አታጥፉ። መንፈስን ልናጠፋ አይገባም። በመንፈስ ልንመላለስ ይገባል። ዘውትር እሳቱ መንደድ አለበት። በእናንተ ውስጥ የእግዚአብሔር እሳት መንደድ አለበት። በእግዚአብሔር መንፈስ የተቀጣጠለ ህይወት ሊኖረን ይገባል ማለት ነው። የዛን ጊዜ እግዚአብሔር በእኛ ይጠቀማል። ኢየሱስ በህይወታችን ይከብራል። ለብዙዎች መዳን ምክንያት እንሆናለን። ብዙዎች ወደ ክርስቶስ ይዘን እንመጣለን። ክብር ለጌታ ይሁን። ዛሬ እንድንመለከት የምፈልገው ምንድን ነው መሰላችሁ? ስለ አንደኛው ፓርት ማለት ስለ ህትመት መታተም ምን ማለት ነው? በመንፈስ ቅዱስ መታተም። እዚህ ጋር ክፍሉን ስንመለከተው ሐዋርያው ጳውሎስ ምንድን ነው ያለው? ይሁም የመዳንን ወንጌል ሰምታችሁ፣ የመጀመሪያ ነገር ሰማችሁ። ምን ወንጌልን የሰማችሁት? ወንጌልን ከሰማችሁ በኋላ ለኤፌሶን ቤተክርስቲያን ሰዎች ምንድን ነው የሚላቸው? ደግሞ በክርስቶስ አመናችሁ ይላል። ሰው ወንጌልን ከሰማ በኋላ ምን ይሆናል ማለት ነው? ያምናል በክርስቶስ ኢየሱስ። ወንጌል ማለት ስለ ኢየሱስ ክርስቶስ ማለት ነው። ስለ ኢየሱስ ክርስቶስ በነገርናችሁ ጊዜ፣ የወንጌሉን መልእክት ባመጣንላችሁ ጊዜ ያንን መልእክት ሰማችሁ። ከሰማችሁ በኋላ ግን ምንድነው በእናንተ ውስጥ የሆነው ምንድነው? ክርስቶስ ኢየሱስን አመናችሁት። በክርስቶስ ኢየሱስ ባመናችሁ ጊዜ በዛን ሰዓት ምን ሆነ? በተስፋው መንፈስ ታተማችሁ ይላል። መንፈስ ቅዱስን ምን ብሎ ነው እዚህ ጋር የሚጠቅሰው? የተስፋው መንፈስ ብሎ ይናገራል። የተስፋው መንፈስ፣ ተስፋ የተሰጠበት መንፈስ። በሱ መንፈስ ምን አደረጋችሁ? ታተማችሁ ብሎ ይናገራል። ሰማችሁ፣ ደግሞ በክርስቶስ አመናችሁ፣ ከዛ በኋላ ታተማችሁ የሚል ነው። ሶስት ነገሮች ነው እዚህ ጋር ሐዋርያው ጳውሎስ የሚናገር። መጀመሪያ ስንነግራችሁ ምን ሆነ? የነገርናችሁን የክርስቶስ ኢየሱስን ወንጌል ሰማችሁ። ከሰማችሁ በኋላ ደግሞ በክርስቶስ ኢየሱስ አመናችሁ። ካመናችሁ በኋላ ባመናችሁ ጊዜ በተስፋው መንፈስ ታተማችሁ።
ያንን ነው መታተም በመንፈስ ቅዱስ መሞላት ብዙ ጊዜ ሲሆን በመንፈስ ቅዱስ ግን መታተም አንድ ጊዜ ነው የሚሆነው በህይወታችን ማለት ነው። አንዴ ክርስቶስን ባመንን ጊዜ የሰማነውን የተነገረንን የወንጌል መልእክት እንደተነገረን ከሰማን በኋላ በክርስቶስ ኢየሱስ እንዳመንን ካመንን በኋላ የሚከተለው ነገር ምንድነው መሰላችሁ? መታተም ነው። ያው መንፈስ ቅዱስ እኛ ሪጀነሬት ሲያደርገን ማለት ዳግመኛ ስንወለድ በተወለድን ጊዜ በቀጥታ የሚከናወነው ነገር የህትመት ወይንም ደግሞ በመንፈስ ቅዱስ ማተም መታተምን በህይወታችን ይከናወናል። ያ አንድ ጊዜ የሚሆን ነገር ዛሬ እሱን ነው እንድንነጋገር የምፈልገው። ምንድን ነው ግን መጽሐፍ ቅዱስ ምን ይላል ስለ በመንፈስ ቅዱስ መታተም የሚለውን ስለ ማህተም የሚለውን እስኪ ዛሬ እንድናየው ፈልጋለሁ። በዚህ ውስጥ በተለይ ትልቅ መረዳት እንዲኖራችሁ ማለት ነው። ማህተም መጽሐፍ ቅዱስ ስለ ማህተም ምን ይናገራል? ምንድን ነው መጽሐፍ ቅዱስ የሚያስተምረን ስለ ማህተም? የመጀመሪያው ነገር በመጽሐፍ ቅዱስ ውስጥ ስለ ማህተም ከተነገረበት ነገር አንዱ ምንድን ነው? ጥበቃ። ጥበቃን በተመለከተ መጽሐፍ ቅዱስ ውስጥ ማህተም እንደ ጥበቃ ሆኖ ሲጠቀሙበት የዛን አይነት ስልጣን ኖሮት እንመለከታለን። ለምሳሌ ንጉስ ዳሪዮስ በመጽሐፍ ቅዱስ ውስጥ ዳንኤል በአንበሳ ጉድጓድ ውስጥ ከተጣለ በኋላ ንጉሱ በማህተም ማህተም እንዲያደርግበት ንጉሱ ተጠየቀ። ከዛም በኋላ ማህተም ተደረገበት። ማህተም የተደረገበት ለምንድን ነው? ያ ስፍራ ጥበቃ እንዲኖረው ነው። ማንም ሰው እንዳይቀርብ፣ ማንም ሰው እንዳይነካው ማለት ነው። ዳንኤል ከተጣለ በኋላ በማህተም ተዘጋ ማለት በማህተም ተደረገበት። ማህተም ሲደረግበት ሁሉ ማህተሙ ምንድን ነው? ጥበቃን ነው የሚያሳየው፣ ወይንም ደግሞ ማንም ሰው ያንን ነገር እንዳይነካው እንዳይነካ የሚያሳይ ነው ማለት ነው። እንዲሁም ደግሞ በክርስቶስ ኢየሱስ መቃብር ላይ ይህንን ባነበው ደስ ይለኛል ከመጽሐፍ ቅዱስ ውስጥ እና መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 27 ከቁጥር 62 እና እስከ 66 ያለውን ክፍል ስናነበው እንደዚህ ብሎ ይናገራል። ክፍሉን አነበዋለሁ። እግዚአብሔር የተመሰገነ ይሁን። እንደዚህ ይላል፣ በማግስቱም ከመዘጋጃው ቀን በኋላ የሚሆነው ቀን የካህናት አለቆች ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ ያ አሳች በሕይወቱ ገና ሳለ ከሶስት ቀን በኋላ እነሳለሁ እንዳለ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ትእዛዝ ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሶስት ቀን ድረስ እንዲጠበቅ እዘዝ አሉት ይላል። ጲላጦስም ጠባቂዎች አሏችሁ፣ ሄዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቂዎቻቸው ጋር ድንጋዩን አትመው መቃብሩን አስጠበቁት ይላል። እዚህ ጋር የሚያሳየው ምንድን ነው? ድንጋዩን አትመው መቃብሩን አስጠበቁት። ጥበቃን የተደረገለት ማንም ሰው እንዳይነካ፣ ማንም ሰው እንዳይቀርብ፣ እንዳይሰረቅ፣ ይሰረቃል ብለው ስላሰቡ የኢየሱስ ክርስቶስ ስጋ ከዛ ማለት ነው ትንሣኤ የለም ብለው ስላሰቡ ማለት ነው። ኢየሱስ ክርስቶስ ግን ተነስተዋል። ክብር ለእግዚአብሔር ይሁን። ያን ምን አደረጉ? ጥበቃን ማህተም አደረጉበት። ከዛ በኋላ ጠበቁት ይላል። ከለላ እንደተደረገለት ነው። ተመልከቱ፣ መንፈስ ቅዱስ በልዩ ጥበቃ በማድረግ አማኞችን እንደሚያጸና ለርስት እንደሚያበቃቸው ነው የሚያሳየው ማለት ነው። በእኛ ላይ ያለው ማህተም እግዚአብሔር አምላክ እኔና እናንተን በልዩ ጥበቃ ልዩ በሆነ ጥበቃ እንደሚያጸናን እንደሚያበረታን ለእግዚአብሔር መንግስት እንደሚያበቃን እኛ በራሳችን ችሎታ የእግዚአብሔር መንግስት ልንወርስ አንችልም። እግዚአብሔር የሚፈልገውን ህይወት መኖር አንችልም። ነገር ግን እግዚአብሔር በእኛ ላይ ማህተም ስላደረገ ጥበቃ አለን ማለት ነው። ጥበቃ ተደርጎልን ጸንተን ወደ እግዚአብሔር ወዳዘጋጀው ርስት እንደርሳለን ማለት ነው። መንግስቱ እንወርሳለን፣ የእግዚአብሔር መንግስት እንወርሳለን። ለዘላለም ህይወት ያዘጋጀናል። ያንን ነው የሚያሳየን፣ ጥበቃን ያሳያል እግዚአብሔር በእኔና በእናንተ ላይ ያለውን ጥበቃ። መንፈስ ቅዱስ በእኔና በእናንተ ላይ ያለውን ጥበቃ ነው የሚያሳየው ማህተም። እግዚአብሔር አምላክ ያን ሲያደርግ ማንም እናንተን እንዳይነካ፣ እኔና እናንተ ላይ ምንም ነገር እንዳይሰለጥ፣ እግዚአብሔር አምላክ በምንም ውስጥ ቢሆን ለእግዚአብሔር መንግስት የበቃን እንድንሆን ሊያደርገን የሚያስችል ምልክት ነው በእኔና በእናንተ ላይ የተደረገው ማለት ነው። ስለዚህ ማህተም ስንመለከት ምንድን ነው የሚያሳየው መጽሐፍ ቅዱስ ውስጥ? ጥበቃን ነው እንዳይነካ
ማንም ሰው እንዳይነካው ጥበቅ አንዲደረግለት ያንን አይነት ትልቅ ነገር እንዳለው እንመለከታለን። ሰው በራሱ ብርታት በራሱ አይበረታምና እግዚአብሔር ግን እኛን በመንፈስ ቅዱስ ኃይል አጽንቶ አብርትቶ ለክብሩ ያዘጋጀናል ማለት ነው። ሁለተኛ ማህተም በመጽሐፍ ቅዱስ ውስጥ ያንድን ነገር እውነተኛነት ወይንም ደግሞ እውነት እንደሆነ የሚያረጋግጥ ሆኖ በመጽሐፍ ቅዱስ ውስጥ ቀርቦ እናያለን። ይሄ ምንድነው? ኦተንቲኬሽን ማለት ነው። ኦተንቲኬት ያደርጋል። ብዙ ጊዜ አይታችሁ እንደሆነ አንድ ሰነድ ወይንም ደግሞ አንድ ዶክመንት በርስ ሰርተፊኬት ሊሆን ይችላል። የተለያዩ ሰነዶች ብዙ ጊዜ ለኦተንቲኬሽን ማህተም ይደረግባቸዋል። በውጭ ጉዳይ ሚኒስተር ሊሆን ይችላል። በተለያየ ስፍራ ተሄዶ ማህተም በነዛ ዶክመንቶች ላይ ይደረጋል። የሚደረገው ማህተሙ ምንድን ነው? ማህተሙ ፎርጅድ እንዳይደለ እውነተኛ እንደሆነ ማህተሙ እርግጠኛ የሆነ ማህተም እንደሆነ ለማሳየት ነው ያን አይነት ማህተም በላው ላይ የሚደረግበት። ያ ምንድን ነው? ኦተንቲኬሽን ወይንም ደግሞ ኦተንቲሲቲውን ነው የሚያሳየን ማለት ነው። ስልጣን ካለው አካል አንድን ደብዳቤ ወይንም ትእዛዝን ትክክለኛነት ማረጋገጫ ማለት ነው። ምሳሌ በመጽሐፍ ቅዱስ ውስጥ በጥሩም ባይሆን ልንገራችሁ፣ በመጽሐፍ ቅዱስ ውስጥ አንድ የተጠቀሰ አለ። ኤልዛቤል ደብዳቤ ለናቡቴ መገደል በአንደኛ ነገሥት ምዕራፍ 20 ቁጥር 6 እስከ 26 ያለውን ክፍል ስታነቡ ጽፋ ማህተም አኖረችበት ይላል። ያ ምንድነው? ከሷ እንደሆነ ደብዳቤው እውነተኛ ደብዳቤ እንደሆነ ማረጋገጫ አስቀምጣበት ማህተም አድርጋበት ደብዳቤውን ለነሱ እንደላከችና ናቡቴ እንዲገደል እንዳደረገች በዛ ክፍል ውስጥ እናያለን። ነገር ግን መንፈስ ቅዱስ ማህተም የእግዚአብሔር ርስት እንደሆነኛ ተመልከቱ፣ እውነተኛ ርስት እንደሆነ የእግዚአብሔር ቤተሰብ መሆናችንን እውነተኛነት ያሳያል። አሁን በእኔና በእናንተ ላይ የተደረገው ማህተም በቃ እምነታችን እውነተኛ እንደሆነ እኛ እውነተኛ የእግዚአብሔር ቤተሰቦች እንደሆን የእግዚአብሔር ልጆች እንደሆን መንግስት እንደምንወርስ መንግስት እንዳለን ለዛ እውነተኛ ለሆነው ለእግዚአብሔር መንግስት እውነተኛ እርግጠኛ የሚያደርገንን ማህተም ነው እግዚአብሔር አምላክ በመንፈሱ እኛ ላይ ያስቀመጠው ማለት ነው። ተመልከቱ፣ ብዙ ጊዜ ስለ እግዚአብሔር መንግስት ክርስቲያኖች አይጠራጠሩም። ስለ ብዙ ነገር ሰዎች ተስፋ ሊቆርጡ ይችላሉ፣ ግን ስለ እግዚአብሔር መንግስት መንግስትን እንደሚወርሱ መንግስት እንዳላቸው ከሞት በኋላ ወደ እግዚአብሔር መንግስት እንደሚገቡ ሁልጊዜ ኮንፊደንስ አላቸው። ሰዎች በዚህ አይጠራጠሩ፣ በዚህ ተስፋ እግዚአብሔርን ያምኑታል። ብዙ ጊዜ ጠይቃለሁ፣ ስንቶቻችሁ ውስጥ የእግዚአብሔርን መንግስት እንደምትወርሱ ታምናላችሁ? የምትጠራጠሯላችሁ ወይ ብዬ ስጠይቅ ሰዎች ሁሉ በኮንፊደንስ ነው የእግዚአብሔር መንግስት እንወርሳለን ብለው የሚያሳዩት። ለምን እንደሆነ ታውቃላችሁ? ኦተንቲኬት አድርጎናል መንፈስ ቅዱስ እንድናምን እውነተኛ እንደሆነ መንግስት እንዳለ እርግጠኛ የሚያደርገንን ኦልሬዲ በውስጣችን በመንፈስ ቅዱስ የሆነ ነገር ተሰጥቶናል። ያ ባይሆን ኖሮ እኛ የእግዚአብሔርን የማይታየው መንግስት እንዴት አድርገን ልናምን እንችላለን? ቃሉን እንዴት ልናምን እንችላለን? እንዴት ልንቀበል እንችላለን? ኦተንቲኬት ያደረገው ወይንም ደግሞ ያረጋገጠው እውነተኛነቱን ያረጋገጠው በእኛ ላይ የታተመው የእግዚአብሔር መንፈስ ነው። ሌላው ማህተም ሌላው ደግሞ ምንድን ነው መሰላችሁ? ባለቤትነት ነው። የእግዚአብሔርን ባለቤትነት ያሳያል በእኛ ላይ። እኛ ርስቱ እንደሆነ የእግዚአብሔር ርስት እንደሆነ ባለቤቱ እግዚአብሔር እንደሆነ በእኛ ላይ ስልጣን ያለው እግዚአብሔር እንደሆነ የሌላ ነበር ድሮ አሁን ደግሞ የእግዚአብሔር እንደሆን የሚያሳይ ነው መንፈስ ቅዱስ ማህተሙ ማለት ነው። የማንም አይደሉም እነዚህ የእግዚአብሔር ናቸው ማለት ነው። ተመልከቱ፣ ኤርሚያስ አንድ ጊዜ እግዚአብሔር ላከውና መሬት እንዲገዛ ከዛ በኋላ እንዲገዛ ድምፅ መጣለት። ክፍሉን ስታነቡት በቃ በአንድ እርሻ ላይ በኤርሚያስ ምዕራፍ 32 ከቁጥር 9 እስከ 11 ያለውን ክፍሉን እናንተ ታነቡታላችሁና እዛ ጋር ምን አለው? ሂዶ መሬቱን እንዲገዛ ከገዛ በኋላ እንዲፈራረም ከተፈራረመ በኋላ ደግሞ የባለቤትነት ማህተም በዛ ላይ እንዲደረግ ተነጋገረ፣ ጨረሰ፣ ማህተም አደረገበት፣ ተፈራረሙ። የመሬቱንም ግዢ በሰቅል 17 ሰቅል ብር መዘንኩለት ይላል ክፍሉን ስታነቡት ማለት ነው። በሁሉም ወረቀት ላይ ተፈራረምኩ አተምኩትም ይላል። ማህተም ተደረገበት። መሬቱ ርስቱ የኔ ነው
ርስ የኤርሚያስ እንደሆነ የሚያሳይ ወረቀት ሰነድ ኤርሚያስ አገኘ ማለት ነው። ርስቱ የኔ ነው። ተመልከቱ እግዚአብሔር አምላክ በተለይ በመንፈስ ቅዱስ እንታተም ድሮ የሌላ ነበር አሁን ግን የእግዚአብሔር ርስት ነን የእግዚአብሔር ገንዘብ ነን ባለቤታችን እግዚአብሔር ነው በልጁ በኢየሱስ ክርስቶስ አንድ ያደረገው ነገር ምንድነው መሰላችሁ ሩቅ የሆነው ድሮ የሱ ያልነበር ነው የራሱ አደረገን አቀረበን ልጆቹ አደረገን ቤቱ አስገባን የእግዚአብሔር ነን እግዚአብሔር ተመሰገነ አሁን የማንንም አይደለንም በዋጋ ተገዝታችኋል የራሳችሁ አይደላችሁም ይላል መጽሐፍ ቅዱስ ሲናገር ማለት የራሳችሁ አይደላችሁም ማንንም ደግሞ በእናንተ ላይ ስልጣን የለውም እኛ የማንን የእግዚአብሔር ነን ወገኖቼ ማህተሙ የሚያሳየው ባለቤትን ነው ባለቤቱ ደግሞ እግዚአብሔር ነው በእኔና በእናንተ ላይ የሚሰለጥ ኃይል ያለው ሁሉ ማድረግ የሚችል እኛ የሱ ነን we are belongs to him ያንን ነው የሚያሳየው እኛ የክርስቶስ ነን መንፈስ ቅዱስ በእግዚአብሔር ባለቤትነት ስር እንድንሆን ማተም አኑሮብናል ማለት ነው ስለዚህ we are under god ownership we are under god ownership እግዚአብሔር የኛ ሐላፊ ነው ወይንም ደግሞ እኛ በሱ ስር ነን እኛ የሱ ነን የሱ ርስት ነን የሱ ገንዘብ ነን እሱ የሁላችን ባለቤት ነው እግዚአብሔር ተመሰገነ ይሁን እግዚአብሔር አምላክ በሱ እንት ኦነርሺፕ ስር ነን ያለ ነው we all belongs to Jesus Christ እኛ የክርስቶስ ነን ክርስቶስን ስናምን የክርስቶስ ነን እግዚአብሔር የተመሰገነ ይሁን ያንን ነው መንፈስ ቅዱስ ያደረገው የመጨረሻው ደግሞ ስልጣንን ነው የሚያሳየው ማለት በእኛ ላይ የተደረገው ነገር እግዚአብሔር በእኛ ላይ ያተመው ነገር ምንድነው የሚያሳየው መሰላችሁ ስልጣንን ነው የሚያሳየው ስልጣንን ስናስብ በተለይ በአስቴር ዘመን ውስጥ የነበረውን ነገር መመልከት እንችላለን በአስቴር ዘመን የወጡ ሁለት ትልልቅ ትዕዛዞች ነበሩ አንደኛው አይሁድን ለማጥፋት ሁለተኛው ደግሞ አይሁድን ባጠፉት ላይ እንደገና ደግሞ የተሻረ ትዕዛዝ እንደወጣ የምንመለከት ሁለቱም በማህተም የወጡ ናቸው ተመልከቱ በአስቴር ምዕራፍ 8 ከቁጥር 8 እስከ 12 ያለውን ክፍል ስታነቡ ማህተሙ ስልጣን ነበረው ለማዘዝም ለመሻር በአስቴር ዘመን በማህተም የተደረገ ስልጣን ነበር በቃ ትዕዛዙ በማህተም የታገዘ ነበር ማለት ስለዚህ ስልጣን ይሆናል ይሻራል ተመልከቱ ማህተሙ ለክርስቲያኖች ምንድን ነው የሚያሳየን ብለን ካሰብን እግዚአብሔር ዘንድ ምን አይነት ስልጣኖች እንዳለን ስልጣን እንዳለን ያሳያል አንደኛ እኛ የእግዚአብሔር ልጆች ስልጣን አለን የልጅነት ስልጣን ተሰጥቶናል ያንን ነው የሚያሳየው ስልጣን በእኛ ላይ ያለው ማህተም ልጆች ናቸው የሚል ማህተም በእኛ ላይ ያለው እግዚአብሔር የተመሰገነ ይሁን ሌላው መጽሐፍ ቅዱስ የሚነግረን ሌላ ስልጣን ምን መሰላችሁ ጠላትን ትረግጡና ሰይጣንን ትጫሙት ዘንድ ስልጣንን ሰጥቻችኋለሁ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ የመርገጥ ሰይጣንን በሰይጣን አናት ላይ የመሄድ የማዘዝ ተመልከቱ ያን አይነት ስልጣን ተሰጥቶናል ስለዚህ ማህተሙ ራሱ ምንድነው መሰላችሁ ስልጣን ነው ስልጣኑ አንዱ ምንድነው በሰይጣን ኃይላት በስልጣናት ላይ በነሱ ላይ ጀበላይ ሆነን እንድንንቀሳቀስ ስልጣን ተሰጥቶናል ማለት ነው ክብር ለእግዚአብሔር ይሁን ሌላው ደግሞ ወንጌልን ለመስበክ የክርስቶስን ወንጌል ይዞ ለመሄድ ለማገልገል ስልጣን ተሰጥቶናል ለዚህ ነው ጌታ ኢየሱስ ክርስቶስ ሐዋርያትን ሲልካቸው ምንድነው ያለው ስልጣን በሰማይና በምድር ሁሉ ተሰጠኝ ካለ በኋላ እንግዲህ ሂዱና ወንጌልን ስበኩ በአብ ወልድ መንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁ ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው እኔ እንደው እስከ ዓለም ፍጻሜ ድረስ ሁሉ ጊዜ ከእናንተ ጋር ነኝ ተመልከቱ ጌታ ኢየሱስ ሲጀምር ምንድን ያለው ስልጣን ሁሉ በሰማይና በምድር ለእኔ ተሰጥቶኛል የኔ ነው ስልጣን እናንተ ደግሞ ሂዱ በዚህ ስልጣን እናንተን ልኬያችኋለሁ ወንጌልን ለመስበክ ለማገልገል ብዙ ቦታ ላይ ሰዎችን ይዘን ወደ ክርስቶስ ለመምጣት የሚያስችለንን ስልጣን ከእግዚአብሔር ተቀብለናል ማለት ነው እግዚአብሔር የተመሰገነ ይሁን ወገኖች ማህተሙ የሚያሳየን አንዱ ምንድነው ስልጣን የኢየሱስ ነው ኢየሱስ ደግሞ እኔና እናንተ በዚህ ስልጣን ልኮናል በሰይጣን ላይ እንድንጫማ የእግዚአብሔር ልጆች እንድንሆንም ስልጣን ተሰጥቶናል ክብር ለእግዚአብሔር ይሁን እግዚአብሔር አምላክ ይባርካችሁ የእግዚአብሔር ጸጋ የእግዚአብሔር መንፈስ ከእናንተ ጋር ይሁን
መንፈስ ቅዱስ ይጠቀምባችሁ። እግዚአብሔር የክብር መገለጫ ቃዎች እንድትሆኑ ጸሎቴ ነው። እግዚአብሔር በእናንተ ታላቅ ነገርን ያደርጋል። እግዚአብሔር ጸጋ ከእናንተ ጋር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።